አማኝ ኢንተርቪው ሲያረጋው እንዴት ይፈራው እንደነበረ ሲገልጽለት ነበርና ሁላችንም እንደዛ ነኛ ደሞ ጀማሪ ስለነበርን በጣም እንፈራ ነበርና ግን ለሁሉም ነገር መልስ ያጣ ለሁሉም ነገር መፍትሄ ያጣ ምን የሚል አባባል አለው የሚታወቅበት ስልተ ዘይቤ በድምጻዊነት ብትሉት ሙዚቃ ጋ በድርሰት ብትሉት በአዘጋጅነት ብትሉት በኬሮግራፊ ብትሉት በሚክር ብትሉት የሚቆጥለው ሐሳብ አልነበረው ምክንያቱም አገር መስራት ማለት ሰው መስራት ሰው ማገዝ መሆኑን የገባው ሰው ስለሆነ ጋሽ ጌታቸው አራዳ ነው የገባው አራዳ ነው ምክንያቱም ሲጀመር ወይዘሮ ሲ እንደዚህ ቀጥሎ አስመራ ቀጥሎ አዲስ አበባ ያውም ብሔራዊ ቲያትር የገባው ነው ስለዚህ የገባው ሰው ሆነ ሰዎችን ሲሰራ ኖሯል ሰርቷል ጌታቸው በ74 ተገናኘን በ74 እንድገናኝ ዋና ስራ አስኪያጅ ነበር እኔ ደግሞ የፕሮግራምና ፕሮዳክሽን ኃላፊ እና የህዝብ ግንኙነት ኃላፊ ነበርኩ ከአቶ ጌታቸው ጻፊ ከስራ አስኪያጅ ጻፊ አንስቼ እስከ ዋና ክፍል ኃላፊ ድረስ የደረስኩበት ቤት ነው በጣም ብዙ አመት ነው ልጅ ሆኜ ለማቀው ቲያትር ቤት ስቀጥር እና አንድ ትልቅ ስራ ብሬው ሰርቻለሁ ዶጋሊ ኤሚል እሱ ነበር ያዘጋጀው እኔ ጣሊያን ሆኜ ነበር የተጫወትኩት ከአቶ ጌታቸው ጋራ ለረጅም ጊዜ ነው የሰራሁት ከ76 እስከ 83 ድረስ አብረን ሰርተናል በእድሜም ስለምንቀራረብ እንግባባለን ጌታቸው ምን በጣም ያቀርበኛል እኔም ጌታቸው ጋራ አብሬ የሰራሁባቸው ጊዜዎች ደስ ያሰኙኝ ስለነበረ ሲሪየስ ሆኜ ነው ስራዎቹን እንሰራ የነበረው ጌታቸው እንደው ከሥራ ጋር ተያዘ ሰው ነው እና ጠዋት መድረክ ላይ አንድ ሰዓት ካለ 2 ሰዓት መድረክ ላይ ሰው ካላገኘ ለብሱ አብዱ ጥሎ ነው የሚሄደው ዘፋኝነቱ ዜማውን ሁሉን ነገር ቲያትር መድረሱ ማዘጋጀቱ መተወኑ ምን የጥበብ ሰው ነበር በእውነት ለመናገር ጌታቸው ባለሙያ ነው እጅግ ባለሙያ ነው እጅግ ባለሙያ ነው ስል ጌታቸው ኮሪዮግራፈር ነው ጌታቸው ደራሲ ነው ጌታቸው ተዋናይ ነው ጌታቸው ዘፋኝ ነው ጌታቸው አዘጋጅ ነው ጌታቸው ሁለገብ ስራ ያለው ሰው ነው ቀዝቀዝ ሲል መጨረሻ ሰዓት ላይ ገብቶ ነፍስ ነው የሚዘራበት የእውነት ነው ብለሽ ነፍስ ይዘራበታል እሱ ሲመጣ እውነት ደስ ይለናል አንዳንድ ጊዜ ኮቱን እንኳን አስቀምጦ ሲሄድ ጌታቸው አብዲ በቃ እንዳለ ነው ቆጥረው ሁልጊዜ ጌታቸው ከመያደርጋቸው ነገሮች ስብሰባ በሳምንት አንድ ጊዜ የቢሮ ስብሰባ ተቀርብ ባስተራደው በኩል ደግሞ በጣም የትምቹ የነበረሰው ነው ከዛ በኋላ የሁላችንም ሐሳብ ይዛል እዛው ለእያንዳንዳችን የቤት ስራ ሰጥቶን ይሄዳል ቦራንዴ ሙዚቃ እናዘጋጃለን ዳንስ የሚያዘጋጅ ዳንስ ያዘጋጃል ዘፈን የሚያዘጋጅ ዘፈን ያዘጋጅና ለመድረክ እንድንለማመድ ብሎ ያደርገናል አዘጋጅነት ደረጃው ከቶናል ሰራተኛ እንዲከፋ ይፈልጋል ብዙ ነገር ምልሽ ይሄ ነው ብዬ ልገልጽልሽ አልችልም እንግዲህ እድሜውም ገፋ ስላለ ይረሳል እና ወደ 27 አመት ነው የሰራሁት ብሔራዊ ቲያትር አሁን እስከ ዛሬ ድረስ ሐሙስ ትይንተ ጥበባት የሚል ፕሮግራም ኢትዮጵያ ውስጥ የጀመረው ጌታቸው አብዲ ነው ሰኞ ስራ የገባን ከሱ ጭምር ማለት ነው እሁድ ለሊት ነው የምንወጣው በአንድ ቅኝት 5 ዳንስ 6 ዳንስ እንዲደንስ የመጀመሪያ የፈጠረው ሰው እሱ ነው እንኳን ደህና ቆያችሁ ሁላችሁ ድ
ድብልቅ ስሜት ነው መቼም አንደኛ ከ26 አመት በኋላ በአጠቃላይ አገር መግባት ይህችን የተቀደሰች መሬት ማየት እና አይነውሃው ደስ የሚል የሚናፍቅ ህዝብ ማየት እንባ ነው ያጠበኝ ገና መሬቷን ስረግጥ እና ያ እንባ ደግሞ የደስታ ቋት ስለሆነ ደስ ነው ያለኝ በጣም ደስተኛ ነኝ እኔ መቼም በእውነት ደሴ ነው የተወለድኩት ጢጣ የሚባል አገር እና ደሴ ተወልጄ አሰፋ ባተ የሚባል ድምፃዊ በጣም የታወቀ እሱ በየበዓላቱ ማሲንቆ ይዞ ሲዘፍን ሰማው ነበር እና እኔ ጠዋት ተነስቼ ያ የዘፈነው ያው የጦር ሰራዊት ቤት ነው አንድ ክፍል ነው የምንተኛው አባቴም እናቴም እኔ እዘፍናለሁ እሱ የዘፈነው እናቴ ትቆጣለች አንተ ልጅ ተው ይህን እንደው ዘፋኝ ልጅ እንትን ታሰኘኝ ነው ትለኛል አባቴ ደግሞ ሊበራል ነው ተው ተው ጥሩ ነው ይላል ከዛ ጀምሮ የጀመረኝ ይመስለኛል ከዛ በኋላ ወደ አስመራ ኤሌመንተሪ ስኩል ከሃስ ስገባ አባቴ ጦር ስራ ስለነበረ ጦሩ ወደ አስመራ በሚገባበት ጊዜ በ1949 ዓመተ ምህረት ዛን ወቅት መጥላሁን ገሰሰ መጥተው ዘፍነው ስለሄዱ ባይኔ ስለያየሁት ትልቅ ነገር ተፈጠረብኝ እሱ ለመሆን መኝ ነበር አስመራ በዛን ጊዜ ማህበር ቲያትር አስመራ የሚባል ቡድን ነበር የተፈጠረ እነሱ ጋብዛ ሲያዩ እንዴ ማኛ ጋብለው አዘፈኑ ጉዞ ስለነበራቸው ፕሮግራም እዚህ ሀገር መጣ ወደ ድሬዳዋ እንዲመጡ ነበር አዲስ አበባ መጣ እንዳውም ጥሩ አስታወሽኛው እዚህ መጣን ጥላሁን ገሰሰ መጥቶ ጎበኘኝ ደሃቡት የሚባል ነበር ከዛ ትርኢት ሲታይ ሁለት ጊዜ ነው ያሳየነው የመጀመሪያው ሾ ታየ በሁለተኛው ላይ ምልክ ወስናቸው ጥላሁን ገሰሰ ሁለቱ እዚህ ብሔራዊ ቲያትር ጀርባ አበባ መሸጫ ቤት ነበር ይውራሁን አላቀም ትልቅ ቡኬ አበባ አሰርተው ይዘው መጥተው እኔ እየዘፈንኩ ሳለሁ መድረክ ላይ ይዘው መጥተው ሸለሙ የተሰማህ ስሜት ምንድነው ብትይ መግለጥ አልችልም እኔ ደነገጥኩ እነዚህ ሁለት ሂውጅ የዘመኑ ድምፃውያን መጥተው ሲሸልሙኝ በምን መልክ ነው ስሜት የተለወጠ ወደ ጥበብ ያዘነበለኝ አንዱ የነሱ ያ አቀራረብ ነበር ማለት እችላለሁ ከሰራኋቸው 1929 ምክንያት ስላለው ኮሚቴ ተቋቁሞ ጻፍ ይሉኛል ስላሉላ አባነጋ ስለ ቦጋሊ እሱ ብቻ ሳይሆን በ1929 ዓመት ምረት ጣሊያን ገብቶ እዚህ 6 ኪሎ በተፈጸመው ሁኔታ የካቲት 12 ባካፋና ዶማ የተጨፈጨፈው ህዝብ በሚመለከት ቲያትር ጻፍ ይባላል ከባድ ነው አጋጣሚ ደግሞ ለሥራ ታዝዤ ወደ ውጭ ሀገር ሄዳለሁ አይሮፕላን ላይ ነው የጀመርኩት ጽሁፉን እናስታውስ አይሮፕላን ላይ እየበረርኩኝ እየጻፍኩ ስመለስ አትሊስት ግማሹን ጨረስኩ በአጋጣሚ አንድ አሁን በጊዜው ማላስታውሰው አንድ ወጣት ልጅ ነበረ ይሄን የ1929 ታሪክ የሚያቅ አመጣጣቸው እሱ ታሪኩን ጽፎ ሰጠኝ እንደ ታሪክ አነበብኩት ጭንቅላቴ ውስጥ አስገባ ቲያትሩን ሰራሁት ቲያትሩ እኔ ዝርዝሩን አልነግርሽም ብዙዎች ይናገሩታል ቢታይ አሁን ይሄ ቲያትር በዚህ ሰዓት ታችንግ ነው እውነት ስለሆነ ጣሊያኖቹ ባንዳዎቹን ይዘው እና አብርሃም ደጎጌ ሲሄዱ የጃንሆይ ፎቶግራፍ እና አረንጓዴ ቢጫ ቀይ ሰንደቅ ዓላማ አገኙ ሰንደቅ ዓላማውን ለማውረድ አብርሃም ቤት ገብቶ ሲፍቅ ሲጥላት ትልቅ ነበረች ይጥላታል ትንሻለች ይጥላታል ከትንሻለች ይጥላታል ትንሻለች ይጥላት ግርግዳ ላይ አለ ግርግዳ ቢፍቅ ቢፍቀው ቢላል ህዝቡ ይነሳል አቡነ ያለቅሳል ይቺን ማትሞት ሰንደቅ ዓላማ አለ ከዛ ትልቅ ሰንደቅ ዓላማ ወይም ብሔራዊ መድረክ ይዘጋዋል ትግስት ባዩ አይተሻታል እሷ ያንን መሳሪያውን ዲሞትራን እዛ ብቅ ስትልና ሰንደቅ ዓላማ ሲወድ ህዝቡ ተነሶ ሲያለቅስ እኔ የእንባዬ ጋጋታ ሁልጊዜ በጣም በጣም እናስታውሰው የመጨረሻውም ከብሔራዊ ቲያትር መውጫ ምክንያት የሆነውም ይሄ ሆነ ወጣሁ ይሄ ነበር እኔ መወደው ትቶ በረደኝ የሚለው ነው ከበፊትም ጀምሮ ተዋገሬ ውሃ አረንጓዴ አትልበስ እጠጣህ ይሆናል ከርሜ ስመለስ ይላል የጥበብ ስራ አድሚኒስትሬሽኑ ከሌላው ይለያል ሌላ ቢሮ የሚሰራው ስራ መመሪያ አለው በመመሪያ መሰረት ውልፍት የለም ጥበብ ውስጥ የምትሰሩ አመራር ግን አንድ ስራ እየሰራሽ ተውኔት ላይ እየተካሄደ መድረክ ላይ ድንገት አንድ ደህና የሚሰራ ልጅ ባይ
ለምን ልጅ አልከተሩ ብለሽ የምታስገቢበት ፖሲቢሊቲ አለ። እኔ አስታውሳለሁ ታማኝ ሲመጣ ከጎንደር ዶጋሊን ፈራ ነበር ዶጋሊን ጉራዳራ እዛ ለምምር ሳስደረግ ልጆቹን ያውጫለሁ አቀደም ተክሰውታል እና ሁሉም ባግባው ይሰራል ማበሉን ጀምር ሲግሩ ገባገባ ብሎ ስለ አንድ ልጅ ቆሟል መሃል ላይ ውጣ እንጂ አንተ ማን አንተ ታናን ጀምረላል ይለኛል ማን ነው ይሄ ልጅ አላቀም በዛን ጊዜ ጮክ በጣም በጣም ጮክ ጮክ ከውስጥ ሆኖ ይጣውታል ይሉታል በኋላ ነገሩት መስለኛል በኋላ ሳስብ አንድ ሰው ይጎለኛል የሆነ ቦታ ላይ አንላ ባነጋ ምንቀሳቀስበት ላይ ለምን ትሩት ስቲስቲ ይሄ አንድ ቦታ ሰጠሁት ሰራ ዘረ ምንድነው በህግ ቢሆን እንዴት አርገነው በየትኛው ፎርማሊቲ ተቀጥሮ ነው የሚሰራው ትላል እኔ ብዙ ጊዜ አማተሮች ነው ወዳል ለምን በይ ፕሮፌሽናሊዝም ሊያድግ ሊቀጥል የሚችለው በአማተሪዝም ነው አማተር አርቲስቶችን ባስቸኳይ በቲያትር ቤቱ ሙልት አድርጌ ባልሞላ ኖሮ ይቆጨኝ ነበር። አብዛኞቹ ተወዛዋዦች ብሔራዊ ቲያትር ከከፍተኛ መቀበል የወሰድኳቸው ናቸው። በእውነት ብሔረ አገር ፍቅርም ቢሆን በጣም ታዋቂ የሆኑት ከቀበሌና ከአካባቢ ከከፍተኛ ነው የወሰድኳቸው። ለምን ይገባኝ ነበር? እነዚህ ካልገቡ አማተሮች ካልገቡ ፕሮፌሽናሊዝሙ እንዳለ ሄዶ አንድ ቦታ ላይ ስታግለን ያ ዛሬ ህይወት ፈጥሯል በመጠኑም ቢሆን ለጠየቅሽ በጣም አመሰግናለሁ። በአንድ ወቅት ላይ ወደ ኩባ ሃቫና አርቲስቶች ይዘህ ይባላሉ። የብሔራዊ ቲያትር አርቲስቶችና የኩብር ዘበኛ አርቲስቶች ሁለት ክፍል ይዤ ሃቫና ኩባ ያልኩ። በዛን ጊዜ ኮሎኔል መንግስቱ ንግግር ያደርጋሉ። ሶስተኛ ዓለም ነን አላይን ካንትሪስ ምናምን ነገር ነበር እና እዛ ለዛ አይደል እዛ ካራማራ ትምህርት ቤት የጀግኖች ልጆች የሚማሩበት ትምህርት ቤት ዘፈን ማሳያለን ያሳያል ትርኢት ይታያል። አጋጣሚ ኦፕን ኤር ነበር እንትኑ ክፍት ነው ጥላሁን ገሰሰ ይሄ አገሬና ትንኩ የሚለው ዘፈን ይዘፍናል አስታውሳለሁ ቁጭ ብያለሁ ፊት ለፊት አያዋለሁ ስላላቦ ሃቫና በጣም ያልባል ሙቀት ነው አንድ ኮለል ያለች እንባ ወጣ ጣ ብሎ ሲጮህ ንፋስ ወስዶ ጉሮሮ ላይ አስገባት ቀጣ ድምፁ በቃ ጸጥታል ማይክሮፎን አስቀመጠ ወጣ ሄጀ ከጀርባ ሳይው አይናገር አይጋግድም ተዘጋ ሐኪም አየው ተመለከተው 15 ቀን ንግግር እንዳይናገር በጽሁፍ ብቻ እንዲናገር ብሎ ዶክተሩ አዘዘ አሁን ስም ፕሮግራም አለን እንዴት እና ሻለቃ ግርማ አድጎ የሚባሉ አዘየ ክፍሉ አዛዥ ነበሩ መጡና ምን እናርገ ጓደኛቸው አሉ የጥላሁን ዘፈና እኔ ዘፍነዋለሁ አልኳቸው አይ አትቀልድ እንጂ እንደው ጓደኛቸው አሁን እኮ እኔ የማረገውን ነገር ሌላ ፕሮግራም ሻለቃ ግርማ እኔ ሰራዋለሁ ዘፍነዋለሁ ዋላ ሌሎቹም ያቆኝነ ሳለ ደጋግሉ እቺናል እሱ ኮንደ ትምሱ አሉ። ጥላሁን ተጠራ ጻፍ ግጥሙን ተባለ ፕሮግራም ተከፈተ። አሁን አላስተዋወቁ መጀመር ግን በዬ ገባ። እና በሁኔታው ሲያዩ እንትን ታታባቸውና ጨብ ጨብ አረጉና አላ ጥላሁን ማለት ጀመሩ ለገባውና ቀጠሉ ቀጠሉ በቃ መሰልኳቸው ልጆቹም ልጆች ናቸው አንዳንድ እንግዶችም በሰውጭ አመጡና ወርቅም ሰዓት ምንጣ ጥላሁን ካምባሳደር ጓዚ ፍለፍት ቁጭ ብሏል አይ ያል ሳየው ምን ይለኛል መሰለ ያ ብሩ በዚህ ሰዓት ምን ወርቅ ሲመጣ ግማሽ ግማሽ ይለኛል በኋላ ትሪቱን ጨርሼ በጓሮ ስገባ እሱ ከጀርባ መጣና እንታ ወረቀት አለ ጽሁፍ እኔ ወንድም ይሄንን በዘፈኔ ያገኘውን በሙሉ ግማሽ ግማሽ ነው የምንካፈለው ብሎ ጻፈ እኔ ደግሞ ምን አልኩ መሰለ ማን በጮሆ ማይበላል ብዬ የትዝ የሚለኝ ነው በሆነ በጣም እና ማረሳው ነው ወንድሜ ጥላሁን ነፍሱ ነው 84 አካባቢ ነው አንድ አመት በኋላ የልጆች እናት የልጅነት ባለቤቴ በድንገት ታማ በማረፏ በዚህ ላይ ከሙያዬ እንድገለል መደረጉ ተደማምሮ እጅግ ከፍተኛ ሆነ ልወጣው ማልችል ሀዘን ውስጥ ገባሁ። በእውነት መተኛ እስከሚያቅተኝ ድረስ ማለት ይቻላል። እንደዛ ባለበት ሁኔታ በወቅቱ የነበረው አስተዳደር በቀይ መስቀል በኩል የረሃብ
ድጋፍ ማስገኛ ፕሮግራም አዘጋጀ። ለዛ ፕሮግራም ላይ እንድሳተፍ ጠየቁኝ። በአዲስ አበባ ከተማ ውስጥ ያው አስተባባሪ አርቲስቱን በሙሉ ከተክላላ ቲያትር ቤት በአዲስ አበባ ካሉ ተባብረው የቀይ መስቀል ነጭ ሳጥን ቀይ መስቀል ያለበት ነጭ ሳጥን እና ብር መክተቻ ያለውን ሳጥን አዘጋጅቼ ያን ይዘው እንዲዞሩ በየመንደሩ በየመርካቶ በየሙሉ እና ሰው ለማኞች እናቶች እንኳን በወቅቱ ሳይቀር ሳንቲም ይጥሩ ነበር። ወደ 4000 ብር ተገኝቶ ለረሃቡ ድጋፍ ተሰጠ። በዛው ውጭ ሀገር የነበሩን መጥላውን ገሰሰን እሱን ይማር ሌሎችም ታላላቅ አርቲስቶች ነበሩ። እዛ ሄዶ ትንሽ ይሰራና ገቢ ይገኝ ለረሃቡ ተብሎ እኔም ተመርጬ ሄድኩኝ። ያንን አስተባብሬ በኬኔዲ ሴንተር ትርኢቱ እንዲቀርብና እንዲታይ ከተደረገ በኋላ ውጤቱ ከተሳካ በኋላ እኔ እዛ ቀረ ሁኔታው ሁሉ በዛ ስደተኛ ሆኜ ቀረሁ ልሻለሁ። ከሀገር ወጣ ነው ያጋጠመሽን ትሰሪያለሽ። ኑሮ ያስቸገረሽን ለመወጣት ላይ እታች መውረዳለ። ያን ሁሉ መከራ በተለያየ መንገድ ፈተናዎች እያለፍኩ እየወጣሁ እየወረድኩ ኑሮዬንም እየጠገንኩ ባለሁበት ሁኔታ የቴሌቪዥን ጣቢያዎችና አንዳንድ የኮምፒውተር ትምህርት ተቋሞች ተባብረው አንዳንድ ሾው በሚሰሩበት ጊዜ እኔን ስለሚያውቁ እየጠሩኝ የሙያ አገልግሎት እሰጥ ነበረ። እና በዛን ጊዜ የመጀመሪያ በ2000 ዓመተ ምህረት አካባቢ ላይ ሰውየው የሚል ቲያትር ሰራው። በጣም ደስ ያለኝ ምክንያቱም ከሙያዬ መነጠሌ እጅግ አሳዝኖኝ ነበረ። ትልቁ በደሌ በውስጤ ይሰማኝ የነበረው ከሙያ መነጠሌ ነበር፣ መሰደዱ ሳይሆን። እንኳን አብሮ የምትል አጭር ድራማ 30 ደቂቃ ሰራው። የባህል ጨዋታ ተቀናይቶ አንድ ቪኤችኤስ ሰራው። ከዛ በኋላ አጋጣሚ እኔ በዚህ በእለት እለት ኑሮና ኑሮዬን ለማሸነፍ ልጆቼ በተለያየ ቦታ ያሉትን ለማምጣት ለመርዳት በምጥርበት ጊዜ እታች ወርጄ ሰራ ነበር ብዙ ነገር እና እንዳውም አንድ ቦታ ላይ አንድ አርቲስት መጥቶ ሲያየኝ እኔ እዚህ አልገኝም ብሎ አንተን እያየሁ እዚህ አልቀመጥም ብሎ ሄደ። ስደት ነው እና ከዛ በኋላ ደግሞ በምችለው ራሴን መጠገን ጀመርኩ። ኢሳት ሲፈጠር ግን ያው ለኢሳት ውስጥ የምታውቁት ነው። 10 ዓመት ሙሉ እስካሁን እስከ ቅርብ ጊዜ ድረስ የተለያየ ባህሪያት በማሰብ በመፍጠር ጊዜን አሳልፍ ስለነበረ ያ የውስጤን የኪነ ጥበብ ሞራሌን ጠግኖ ይዞልኛል በእውነት በጣም። አለበለዚያ ስንት ዓመት ሙሉ በሙያ ውስጥ የኖርኩት ሰው ያለ ሙያሽ እንቅስቃሴ መኖር በጣም አስቸጋሪ ነው በእውነት ይከብዳል። ግን ይሄን በመስራቴ ደስተኛ ነኝ እና ይችን ያህል ሰርቻለሁ ማለት ነው በእውነቱ ትልቅ ነገር አይደለም በእውነት። በጥበብ ዓለም ውስጥ ያሉ ወጣቶች ከአባቶች መማር እንዳለባቸው ያለፉ ቀደምት አባቶች የሰሯቸውን ታላላቅ ስራዎች ማጤን እንዳለባቸውና ማደግ የሚቻለውም የኋላውን አንስቶ በመማር ተምሮ አዲስ በመፍጠር ስለሆነ ወጣቱ በተለይ ጥበብ ወጣቶች በያሉበት አቅጣጫ የአባቶቻቸው የሰሩትን የጥበብ ስራ በማጤን የነሱን ፈለግ ተከትለው ዲሲፕሊኑን አክብረው ለሚቀጥለው ትውልድ የማስተላለፍ ግዴታና ባህላቸው መሆን አለበት ብዬ አምናለሁ። ይሄን መክራለሁ። ወጨው ሁሉ ሰው ኢትዮጵያ ማለት እናቴ ነች ይላል። ትክክል ነው። እናት መተኪያ የላትም። አገር ከሌለ ደግሞ ምንም የለም። እኔም የለሁም፣ ሙያዬም የለም። ማንም ቢሆን እታች ኑር ላይ ሀብታም ይሁን ድሃ፣ ገበሬ ይሁን ምሁር፣ አገር ከሌለች ዋጋ የለም። ስለዚህ ኢትዮጵያ ለኔ ህልውናዬ ነች። እቺ ነች የኔ ቃል፣ ህልውናዬ። ስለዚህ በአገሬ እኮራለሁ፣ በኢትዮጵያ መካለሁ። ውጭ አገርን በስደት ባለሁ ሁልጊዜ በኢትዮጵያ ኮርቼ ስለ ኢትዮጵያ ተናግሬ ስለ ኢትዮጵያ ጸልዬ እግዚአብሔር አምላኬን ለምኜ አምልኬ የምኖርበት ሁኔታ ስለሆነ ለኢትዮጵያ ያለኝ ፍቅርና ክብር እጅግ እጅግ እኔ ምንም ልገልጸው የማልችለውን ማለት እችላለሁ። አመሰግናለሁ ይሄ ስለጠየቅሽኝ ደግሞ በጣም። ሁላችንንም እንኳን ለመስቀል ደመራ አደረሰን። ለዚህ ዓመተ ምህረት ለ2014 መስቀል ያደረሰን ጌታ ይባረክ። ሁሉንም ኢትዮጵያዊ ይህ በዓል የተቀደሰ የተባረከ የደስታ ይሆንልን ዘንድ አገራችንንም ሰላም ያደርግልን ዘንድ
በዚህ አጋጣሚ ገልጻለሁ። መልካም በዓል ላለው ለሁላችሁም።